ሰላም ሰላም እንዴት ናችሁ? ዳና ይስነኝ ያያችሁት ሃሽታግ ታይም ነው። የዛሬ ሃሽታግ ታይም ፕሮግራማችን እንግዲህ እዚህ 6 ኪሎ አዲስ አበባ ዩኒቨርሲቲ ግቢ ውስጥ እንገኛለን። እዚህ ግቢ ውስጥ የተገኘንበት ምክንያት ደግሞ ከአድማጭ ጆሮ ለብዙ ጊዜ ርቀው ብዙም ያልተደመጡ የሀገራችን ሙዚቃዎች ይዘታቸውን ሳይለቁ በታላቁ የሙዚቃ ሰው አበጋዝ ክብረወርቅ ሽዮታ አቀናባሪነትና በተለያዩ የሙዚቃ ባለሙያዎች እንዲሁም ደግሞ በወጣቱ ድምጻዊ ዳዊት ጽጌ አማካኝነት የተቀነቀኑ 3 ሙዚቃዎችን የያዘ የዘመን ቃናዎች የሙዚቃ ቪዲዮን እዚህ በራስ መኮንን አዳራሽ ውስጥ ልናስመርቅ ተገኝተናል። ምርቃቱ ምን ይመስላል? እንከታተለው። አንዳቹ ባንዳቹ ድመቁ ብሎን አንዳቹ ባንዳቹ መሩ ብሎን ባዝና በማርጎና ኖረን ሳሎን ባዝና በማርጎና ኖረን ሳሎን ድማማድማማድማ ዳይት ኮንደና መጣሁ ዳስታክታይ ዛሬ እንግዲህ የዘመን ቃናዎችን በተመለከተ ነው የተገናኘ ነው። እስቲ ስለ የዘመን ቃናዎች እናውራና ሐሳቡ እንዴት ተጠነሰሰ መጀመሪያ? እሺ የዘመን ቃናዎች እንግዲህ በጣም ምን ወዳቸው በተለይ ነው በጣም ወዳቸው ማደምጣቸው የነበሩ ስራዎች ናቸው። በተለያዩ ምክንያቶች በሳውንድ በብዙ ምክንያቶች የትውልድ በቅርብ ያገኛቸዋል ያደምጣቸዋል ነው ስላላሰብን እንግዲህ ወደዚህ ዘመን ማቅረብ ነው ትልቁ ዓላማ የዘመን ቃናዎች ሙዚቃ ፕሮጀክት። ሶ እንግዲህ በጥሩ ሁኔታ ተሰርተው ወጥተዋል። ምን ያህል ጊዜ ፈጀበት ሂደቱ ምን ይመስል ነበር? ብዙ ጊዜ እጃችን ላይ ቆይቷል። በእርግጥ 1-2 አመት ፕሮሰሱ ያው ትንሽ ከፍቃድ ጀምሮ ምናምን ብዙ ሂደት ስለነበረው ትንሽ እጃችን ላይ ቆይቷል። አንዳቹ ባንዳቹ ድመቁ ብሎን አንዳቹ ባንዳቹ መሩ ብሎን ባዝና በማርጎና ኖረን ሳሎን ባዝና በማርጎና ኖረን ሳሎን ድማማድማማድማሜ አንቺው ነሽ ዓለሜ የዘመን ቃናዎች መሰራት ዋና አላማው ምንድነው? ለምንድነው የሰራችሁት? ምንድነው የሰራንበት ምክንያት? አንደኛ ዘመንን በሙዚቃ ውስጥ ለተወደዱ እንዲያስተውስ እነዚህ አርቲስቶች እንዲመረምር እንዲያይ ማድረግ ነው። ከዛ ውጪ ደግሞ ሙዚቃዎቹን አዳምጦ እንዲደሰትበት እንዲዝናናበት ማድረግ ነው። ትልቁ ነገር ግን የሙዚቃን ክብር በተጠበቀ መንገድ ለአርቲስቶቹ ክብር መስጠትና አርቲስቶቹ ሙዚቃን ለማቅረብ የሚያስችል መድረክ መፍጠር ነው። ቀረጻው እንግዲህ ላይቭ ሪከርዲንግ ነበርና ለምንድነው እንደዛ እንዲሆን የፈለጋችሁት? ያው የድሮ ስራዎች በብዛት እንደሚታወቀው በላይቭ ሪከርዲንግ በአናሎግ በሚባል አይነት ቴክኖሎጂ በዛ ነው የሚቀዳውና ስንሰማቸው ህይወት አላቸው ይቆዩም ቢሆኑ እኔ አሁን ከንሽ እስከሚለው ድምጽው ላይ የሰማሁት በጣም ደስ ይለኛል በጣም ህይወት አለውና ያንን መስመር እንዳይለቅ ሰው አሁን የቀዳንበት መንገድ ላይቭ ነው እዛው የተጫወተን በሚክሰር ነው የተወሰደው ስለዚህ ለክ ስቱዲዮ ያንዳንዱ ነገር ተጠንቅቀን እንደምንቀዳው ሳይሆን ራሱ ስህተቱም ሁሉም ነገር ህይወት ስለሆነ ያ ህይወቱ እንዳይጠፋ ሰው ከነውበቱ እንዲወጣ ለማድረግ ታስቡ። እኔ ፍቅር የግሌ ነሽ ሳከበይ አንዴልሽ የኔ ፍቅር የግሌ ነሽ ሳከበይ ሙዚቀኞቹ እንግዲህ በህይወት የሉምና ከቤተሰቦቻቸው የነበረው የፍቃድ ጉዳይ እንዴት ነበር? መጀመሪያ ይሄንን ስራ ለመስራት ስናስብ ቤተሰቦቻቸው ማፈላለግ እነሱን ማግኘት የነሱን ፍቃድ መጠየቅ ነበር ትልቁ ስራ። እነሱን አገኘን ጨረስን በታላቅ ደስታ ፈቀዱልን። ሰው ከነሱ በኋላ ስራዎቹ እንዴት ተሰሩ እንደሚለው ሁኔታ ሄደን ከአበጋዝ ጋር በመመካከር አሁን በተሰራው አይነት መንገድ ተሰርቷል። የፍቃዱ ሁኔታ እንግዲህ ሁሉም ጋር በጣም ደስ የሚል ፍቃደኝነት አለ። ከነሱ በኋላ ስራው መስራት ተሰርቶ ሲያዩትስ እንዴት ነው? በጣም ከመውጣቱ በፊት ለነሱ አሳይተን እንዴት ነው ብለን ተመራርቀን ነው ስራው የወጣው። በጣም ደስተኞች ናቸው። በጣም በእውነት ሁሉም
በእንባ ነው ደስታቸውን የገለጡልን። በጣም ደስ ብሎናል። እኛም ትልቅ ክብር ይሰማናል ለሱን አግኝተን እንሰራ መስራታችን። የዘመን ቃናዎችን አድማጮች በየትኛው ቻናል ላይ ነው ማግኘት የሚችሉት? በራሴ ዩቲዩብ ቻናል ላይ ዳዊት ጽጌ ላለ በሱ ላይ ታገኛላችሁ። አልበም እየሰራ እንደሆነ ሰምቻለሁ። ምን ደረጃ ላይ ነው? አዲስ አልበሜ በጣም ቆንጆ ሁኔታ ላይ ነው ያለው። እንግዲህ ምናልባት አሜሪካ የተለያዩ ዓለም ላይ ያሉ ወዳጆቻችንን በኢንዚም አልበም ጥሩ ትዝታ እንዲኖረን ስለምንፈልግ ከነሱ ጋር ካሳለፍን በኋላ እንደተመለስን አዲስ አልበም የመልቀቃሳን ነው ያለን። በጣም ቆንጆ ሁኔታ ላይ ነው ያለው። እንደብቃለን ተኩት መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ ድምጽ? እሺ፣ ይህም ስራ እንዲሳካል አደረጉልኝ ለረዱኝ በሙሉ ለባለሙያዎች ለተሳተፉት ባለሙያዎች ለፈቀዱልኝ ለአርቲስቶቹ ቤተሰቦች በአጠቃላይ ለአዲስ አበባ ዩኒቨርሲቲ በጣም በጣም ትልቅ ምስጋና ማቅረብ ፈልጋለሁ። እግዚአብሔር ያክብርልኝ። እናንተንም ስለጋበዛችሁ በጣም አመሰግናለሁ። እኛም እናመሰግናለን በጣም። ቴንኪው እንኳን ደስ አለ በድጋሚ። ፊርማና ወረቀት ተፊኖ ተቀዳጅ ፊርማና ወረቀት ተፊኖ ተቀዳጅ መተማመን ብቻ ይበቃል ለወዳጅ መተማመን ብቻ ይበቃል ለወዳጅ መተማመን ብቻ ይበቃል ለወዳጅ መተማመን ብቻ ይበቃል አውቃዝ ካንዳና መጣ ወዳጅ ታክታይ በጣም ደስ ብሎኛል። ታንክ ዩ። እሺ፣ ዛሬ እንግዲህ የዘመን ቃናዎች ስራ ላይ በተመለከተ ላይ ተገናኘ ነውና የዘመን ቃናዎች እንዴት ተሰራ እስኪ ከሱን ጀምር። አሁን እንግዲህ ሲጀምር ኮንሰፕቱ ያው ከዳዊት ነው ያመጣው እና አላማው እንደነበረ በኔ እንደገባኝና አገላለጽ እንደ አርኪኦሎጂካል ስራ ነው የጀመርነው። የድሮ ስራዎች ሆኖ ቆንጆ ስራዎች ሆኖ ሳይሰሙ የቀሩትን ዘፈኖች ለዚህኛው ጀኔሬሽን የማስታወቅ ስራ በዛ ተጀመረ። ሴሌክሽን ፕሮሰሱ በጣም ረጅም ነበረ። ከአንድ አሁን ከአስራ ተቀናብሮ ካለቁት ከአስራ ሶስት ዘፈኖች ነው ዳውንሳይዝ አድርገን ወደ ሶስት የመረጥ ነው። ያው በአላማ ደረጃ እንግዲህ በጣም ፕሪዘርቭ የነበረውን ኤሰንስ ፕሪዘርቭ የማድረግ ሪስፖንሲቢሊቲ አለን እና እሱ እንዲጠበቅ ኦርኬስትሬሽን ማች አድርገን ሰርተናል። የነበረውን መሳሪያ እንደገና እንዳለ ለመስራት እና ያው ኮፒ እንዳይሆን ደግሞ የራሳችን ሞመንተሪ ኤሌመንቶች አሉ የምንጨምራቸው ሙዚቃ ላይ። በዛ ነው ኢንሃንስ ያደረግነው ሙዚቃውን እና ትልቅ ባንድ የተጠቀምነው። በቅንብር ደረጃ አውትላይን ነው የተሰራው እና አውትላይኑ ሙዚቀኞቹ የተሰባሰበን ሰምተ ነው እዚህ ላይ ምን መጨመር ይችላል፣ ላይቭ ላይ ብንጫወቱ ምን አይነት ነገር እንጨምራለን በሚል አይነት አካሄድ ነው የተቀነባበረው። ሶ ባጭሩ እንግዲህ እንደዛ ነው። ትልቅ ባንድ ነው እንዳየሹ። እሱን ደግሞ ለመቅዳት ትንሽ ሎጂስቲክሊ በጣም ከባድ ነው። ክፍሉ ሪቨርብሬሽን አለው። እሱን ኮንትሮል የማድረግ ነገር በጣም ቻሌንጅ ነበረ። ስለዚህ ሁሉ ነገር ቴክኒካሊ ክሎዝ ማይክ አድርገን ነቀዳ ነው ያደረሽው ሳውንድ በትንሹ እንዲመጣ። ያው ኦፍ ኮርስ መንፈሱ መጠበቅ ስላለበት የቀዳ ነው እና የዛነ ቻሌንጆች ነበሩ። ያው ከተጠነሰበት ቀን ጀምሮ እንግዲህ ሁለት አመት ነው እንደ ኤኒያል ጊዜ ፈሽቷል ፕሮዳክሽን። መጨረሻ ላይ አውትካሙ ጥሩ ስለነበረ አይ ጌስ ኢትስ ዋን ሞር ስኪል አንደር ዘ ቤልት። ባንዱም ትልቅ ነው እና ያ ትንሽ ለየት ያደርገዋል። ኦን ሎኬሽን መቀዳቱም ትንሽ ለየት ያደርገዋል። እንግዲህ ከተሰሩ በጣም የቆዩ ሙዚቃዎች ናቸው እና የድሮ ቃናቸውን ሳይለቁ ወደኛ ዘመን ለማምጣት እንዴት ነው የለፋችሁት? እንዴት ነበር ቻሌንጁ? በቃ ያው ሴንሲቲቪቲ በደንብ ጨምረን ነው የሰማነው። የሰንሱ ምንድን ነው የዘፈኑን ዘፈን የሚያደርገው የአይነጂውን በደንብ የማንበብ ነገር እና ብዙ ዲስካሽን ነበርን እና አዋቂዎቹም ጋር ኮንሰልት እያደረግን የነበረው የቅጁ
ድባብ እንዴት ነበር ሚል አይነት ነገሮች ሁሉ ገብተን ነበር ከዚ ቅጂ ለኔ ኖትና እንትን ብቻ ሳይሆን ስሜትና ነፍስ ያለው መስለኛል እና ያን ኤሚሌት የማድረግ እና በዛ አይነት ሚት ውስጥ ሆነን ለመስራት ሚል ነገር ግን የዛ አይነት ሙከራ አድርገናል በደም ተሳክቶላችኋል ደግሞ እንግዲህ ያው በዛ ብለን እናስባለን ከዘመን ቃናዎች ወጣ እንበልና ደግሞ አበጋዝ ምን እየሰራ ነው ከዚህ ከኢንተርቪው ሌላ sort of a crossroad ላይ ደረስኩ መስለኛል በኔ ሙዚቃ ካሪየር ላይ እና more focus ማድረግ ፈልገው real production አዲስ ታለም ፈልገው እሱን ነርቸር አድርጎ አንድ ቦታ የማድረስ ነገር እና more ደግሞ ከስቱዲዮ ወጣ ብዬ ላይቭ የመጫወት more ወደዚያ መዘን አይነት ነገር ውስጥ መግባት ፈልጋለሁ አመሰግናለሁ ስላገኘሁ ደስ ብሎኛል እሺ እንግዲህ ተመልካቾቼ አሁን ደግሞ የሞባይል ቴክኖሎጂ ብራንዶችን አብራች የሆነውና ከሰባ በላይ የሚሆኑ ሀገራት ላይ ምርቶችን በሰፊው የሚያቀርበው የቴክኖ ሞባይል ብራንድ እንግዲህ አዲስ ምርቱን ማለትም Spark 20 Pro Plus ይፋ ለማድረግ እዚህ ፍሬንድሺፕ ፓርክ ተገኝተናል። ይህ ስልክ ማለትም Spark 20 Pro Plus እንግዲህ በዘመናዊና አሁን ያለውን የመጨረሻውን ቴክኖሎጂ ያካተተ ስልክ ሲሆን እንግዲህ እንዳልኳችሁ እዚህ ወዳጅነት ፓርክ የተመረቀ ይገኛል። ዝግጅቱ ምን ይመስላል? አብረን እንከታተል። እንኳን ደህና መጣህ ወደ Hashtag Time። እንኳን ደህና ቆያችሁኝ። ከኛ ጋር እንኳን ያው ብዙ ጊዜ እንተዋወቃለን ነገር ግን ለተመልካቾቻችን ራስን አስተዋውቅ። ገነን አዘነባላለሁኝ የትራንሽ ማኑፋክቸሪንግ PLC ተወካይ ነኝ። ዛሬ እንግዲህ እዚህ በወዳጅነት ፓርክ የተገናኘንበት ምክንያት የቴክኖ ሞባይል አዲሱ Spark 20 Pro Plus ይፋ የተደረገበት ምሽት ነው። በኢትዮጵያ የስማርትፎን ገበያ ላይ የሚኖረው አስተዋጽኦ እንግዲህ ዛሬ ላውንች ያደረግነው የቴክኖ ስፓርክ 20 ፕሮ ስልክ እጅግ ዘመናዊ የሆነና ብዙ የቴክኖሎጂ ውጤቶችን የያዘ ስልክ ስለሆነ በአገራችን የስማርት ስልክ ቴክኖሎጂ ላይ አንድ ስቴፕ ወደፊት የሚያደርስ ምርት ነው ብለን ተስፋ እናደርጋለን። እንደ ካምፓኒ የቴክኖሎጂ ሂደቶችን በማመጣጠን በኢትዮጵያ ውስጥ ብዙ ሸማቾችን ለማስተናገድ በምን መልኩ ነው የተዘጋጃችሁት? እንግዲህ ያው ምርታጅ እንትን ስልኩ መጀመሪያ ዲዛይን ሲደረግ መጀመሪያ የዳሰሳ ጥናት ይደረጋል። እዚህም ኢትዮጵያ ውስጥ የዳሰሳ ጥናት ተደርጓል። እንደገና ደግሞ በአፎርደብል የሆነ ፕራይስ ነው የቀረበውና ተደራሽነቱ የተመሰከረለት ማለት እንችላለን። የአዲሱ Spark 20 Pro Plus ዲዛይን እና ተግባራዊነቱ እንዴት ነው የኢትዮጵያን ሸማቾች ልዩ ፍላጎቶች ወይም ደግሞ ምርጫዎች መሰረት ያደረገ ነው? ቀድም እንዳልኩሽ ይሄ ዲዛይኑ መጀመሪያ ከመሰራቱ በፊት የዳሰሳ ጥናት ተደርጓል። ይሄ ምን ነው የኒድ አሰስመንት ወይ ደግሞ የፍላጎት ስፔሻሊ የወጣቱ ጀነሬሽን ፍላጎቱ ምንድነው የሚለው ጥናት ተደርጎ በዛ መሰረት የተሰራ ዲዛይን ነው። በዚህም ውስጥ በተለይ ለዚህ ለሶሻል ሚዲያው የካሜራ ጥራቶች እንዲሁም ደግሞ ለአያይዝ ምቹ በሆነ መልኩ እንዲቀርብ ተደርጎ የተሰራ ስለሆነ በተለይ ለወጣቱ ለዚህ ለሶሻል ሚዲያ ተጠቃሚ ለሆነው የህብረተሰብ ክፍል በጣም ተደራሽ እንዲሆን ተደርጎ የተሰራ ስለሆነ አድረስ ያረጋቸዋል ብለን ተስፋ እናደርጋለን። በቀጣይ ከቴክኖ ሞባይል ብራንድ ምን እንጠብቅ? ምኞቱ ምን ይመስላል? ለሀገሪቱ የቴክኖሎጂ እድገት የበኩሉን አስተዋጽኦ ለማስቀጠል ምን ያስፈልጋል? እንግዲህ ያው ይሄ የቴክኖ ዓለም አቀፍ ብራንድ ነው። በአገራችንም እስካሁን ብዙ የቴክኖሎጂ ውጤት የሆኑ ስልኮችን ያስተዋወቀና ለህብረተሰቡ ያቀረበ ይገኛል። ወደፊትም የህብረተሰቡን ፍላጎት ጥናት በማድረግ የዘመኑን ቴክኖሎጂ ዋጁ ስልኮችን ለህብረተሰቡ እናቀርባለን። እንዲሁም ደግሞ ለቴክኖሎጂና ለውቀት ሽግግሩም ላይ እስካሁንም 12 እና 13 አመታት ሰራበት ቆይተናል። ወደፊትም ይሄን የቴክኖሎጂና የውቀት ሽግግርን በከፍተኛ ሁኔታ ለመስራት እቅድ አርግተን ወደ ተግባር እየገባን ያለንበት ሁኔታ ስለሆነ ብዙ ጥሩ ጥሩ ስልኮችን ህብረተሰቡ እንዲጠብቅ እመክራለሁ። አመሰግናለሁ። እኔም አመሰግናለሁ።
ተመልካቾች አሁን ደግሞ የምንገኘው እዚ ሸራተን አዲስ ሆቴል ነው። እዚ ተገኘንበት ምክንያት ደግሞ ንጹህ ዲዛይን ዲዛይንና አርትን ያጣመረ ልዩ የሆነ የፋሽን ዝግጅት አዘጋጅታለች። ፕሮግራሙ ምን ይመስላል ተከታተሉት። ከንጹህ ጋርም ቆይታ እናደርጋለን። እንኳን ደህና መጣሽ ወደ ሃሽታግ ታይም። እንኳን ደህና ቆየሽ። እንዴት መጀመሪያ ይቅርታ በጣም ለልብሴ። እሺ ምንም ችግር የለም። ሰምተሽ ነው ግን አይደለም እዚህ ከመጣሽ ወደ እዚህ ከመጣ በኋላ ጥሩ እንደሆነ ቲሙ ያወቁት እውነት። እሺ ምረት አርግልሻለሁ። አማ እንደዛ አላለም። ምንም አይደል ምረት አርግልሽ። በጣም ደስ የሚል ሾው ነበር። እሺ ራስሽን ግን አስተዋውቂኝ። እሺ እኔ ንጹህ እባላለሁ ወይም ደግሞ በትክክለኛ ስሜ ንጹህ ሰው ተረፈ እባላለሁ። ሰዓሊ ነኝ፣ ዲዛይነር ነኝ። ሞር እማጋድለው ወደ አርቱ ነው፣ ወደ ስዕሉ። በቃ አይበቃሽ? እሺ በጣም ደስ የሚል ሾው ነበር። እስቲ ስለ ዛሬው ዝግጅት በደንብ አድርገሽ ዲቴይል ንገሪ። ቅድም አልሰማሽ? ሰምቻለሁ። ለተመልካቾች ይለን አይደል? እሺ እሺ። ጥሩ ነበር በጣም። ማለት በጣም ነው ደስ ያለኝ። እስከ ዛሬ ድረስ ስራዎቼን የማያያቸው ወርክሾፕ ውስጥ፣ ስቱዲዮ ውስጥ ወይም ደግሞ ሱቅ ውስጥ ነበረ የማየው። አሁን ደግሞ እንደዚህ በገሃድ ሁሉም ሰው ማየት ሲችል እኔ ማብሬ ቁጭ ብዬ በማየቴ በጣም ደስ ብሎኛል። ማለት ቅድም ስናገር ሰምተሽኝ ከሆነ ስለ ድካም ምናምን ሳወራ ነበርና አሁን በጣም ደክሞኛል። አሁን ሳይሆን ትላንትና እስከ ማታ ድረስ በጣም ድካም ላይ ነበርኩኝ። ግን አሁን በጣም ነው የበረታሁት። በጣም ነው ደስ ያለኝ። የኔ ስራ እስከማይመስለኝ ድረስ እየተደነኩ ነበር የራሴን ስራ ያየሁት። ወርዝ ያደርጋል በደንብ ድካምሽ። እውነት? አዎ እንዴ በደንብ። ፋሽንና አርት ሲባል ከዲዛይነር አንጻር ምንድን ነው? ፋሽንና አርት ከዲዛይነር አንጻር ምንድን ነው? ኦኬ ከዲዛይን አንጻር ማለት ነው። ምንድን ነው? እኔ አሁን አርት ተምሬ አዲስ ነገር ይዤ ልምጣ እንጂ የኢትዮጵያም ጥበብ መጀመሪያውንም አርት ነው። ጥበብ ማለት ሸማኔ የሚሰራው ወይም ደግሞ ጠላፊ የሚጠልፈው እዛ ላይ የሚያደርጉት ፓተርኑ ሲወጣ ገና መጀመሪያ እሱ ድሮ ሲደረግ ከእሱ ይጀምራል አርቱ ማለት ነው። እና ድሮም ነበረ በፊትም ነበረ። ግን ምንድን ነው ለረዥም ጊዜ የምናውቀው በእኛም እድሜ የሆነ መቶ ዓመትም ሊሆን ይችላል ከእኛም በፊት ምንድን ነው የምናውቀው ሽመናና ጥልፍ ነበረ በደንብ የተለመደው ማለት ነው። አሁን ግን እኔ ይዤ ለምሳሌ የመጣሁት ምንድን ነው አርትና ዲዛይንን አንድ ላይ በማቀናበር ማለት ነው። ልክ እኔ የምጠቀመው ቀሚሶችን ልክ እንደ ካንቫስ ነው። ይኸው ካንቫስ አይደል? ልክ እንደ ካንቫስ ነው የምጠቀመው። ስለዚህ እንደ ካንቫስ ተጠቅሜ እኔ ውስጤ ያለውን አርት ቀሚሱ ላይ ወይም ደግሞ ቅድም ያየሻቸው ካዥዋል ልብሶችም አሉ እነሱ ላይ አደርጋቸዋለሁ ማለት ነው። እና ሞር ክሬቲቭ ይሆናል። ቅድም መጀመሪያ ላይ አይተሽ ከሆነ የመጀመሪያውን ሾው መነን ነው። ባይ ዘ ዌይ ሁሉም ያየነው ውስጥ ምንም አይነት የፈረንጅ ልብስ የለው። እንዲሁም እዚህ ጋር የምታየው ባክድሮፕ ቅድም እያወራን ነበረ። ምንድን ነው ይሄ? አሁን ለእኔ በጣም አርቲስቲክ ነው፣ በጣም ነው የምወደው። ምንድን ነው ያደረግኩት? ጠላፊዎቼ ጠልፈው ሲጨርሱ ከእግራቸው ስር እየለቀምኩኝ ነው። እነዚህ የተራረፉ ናቸው። ያ ስለዚህ ምንድን ነው ለየት ያደርገዋል ብዬ የማስበው ዳናይትዬ፣ እኔ የምጠቀመው ቀሚሱን እንደ ካንቫስ ነው። ምንም ዛሬ ሌላ ልሰራ እችላለሁ፣ ነገ ሳስብ ነገ ሌላ ልሰራ እችላለሁ። ማለት ሪፒቴሽን የሌለው አርት ነው የምሰራው። ምኑ ላይ? የሀገር ባህል ልብሱ ላይ ማለት ነው። ዛሬ እንግዲህ ሶስት አይነት ኮሌክሽኖችን አይተናል እና እስኪ ስለ ሶስቱ ቲሞች ንገሪ። እሺ መጀመሪያ ቅድም እንደነገርኩሽ የመጀመሪያው መነን ነው። መነን ታውቂያለሽ? መነንን እና እነዚህ የተራረፉትን ሌላ ነገር ነው የሚመስለው እዛ ጋር። እነዚህን ክሮች በመጠቀም አንድ ላይ ኮምባይን በማድረግ የፈጠርኩት ፋብሪክ ነው ማለት ነው። ኤክስፐሪመንት ያደረኩት ከዛ በኋላ ፋብሪኩን ኤክስፐሪመንት ካረኩኝ በኋላ ቅድም ወዳየሻቸው ወደ ካዥዋል ቀየርኩት ማለት ነው። ሁለተኛውም ሽመና ነው። ሁለተኛውም ልክ በሸማኔ የተሰራ የፈረንጅ ነው የሚመስለው። ብዙ ሰው እየጠየቀኝ ነበረ ከጎኔ የተቀመጡ ሰዎች። እሱም ሽመና ነው። እሱንም እንደ ፔይንቲንግ የራሴን ክሬቲቪቲ እንደ አርት ነው ላዩ ላይ ያደረኩበት ማለት ነው። ሶስተኛው
የሙሽራ ወይም የመልስ ልብስ ነው እንግዲህ እንዳየሽው that was my favorite በእውነት ሳይ ደስ ይላል እኔም በጣም ነው የምወዳቸው ስራም ስጀምር እንዳልኩሽ ቀሚስ ላይ መሳም ስጀምር በኢትዮጵያ የሰርግ መልስ ልብስ ነው የጀመርኩትና እኔም በጣም ነው የምወዳቸው ብዙ ጊዜ ልብሶችን ስትሰሪ ዲዛይን ስታደርጊ ምንድን ነው ኢንስፓየር የሚያደርግሽ ኢንስፓይሬሽን ሁሌ እኔ እንደነገርኩሽ አርቲስት ነኝ ቪዥዋል አርቲስት ነኝ ኢንስፓይሬሽን ሁሌ አለ ገብቶሻል ኔቸር ነው እንጂ አርቲስት ስለተማርኩት ብቻ እኔ ሰዓሊ ነኝ ወይም አርቲስት ነኝ ኢቭን ዲዛይንም ቢሆን ስለተማርነው ብቻ ሳይሆን ፓሽን አለ ውስጣችን አይደለ ፍቅሩ አለ ውስጣችን ስለዚህ ያንን እያወጣን ስለሆነ እኔ በግሌ የምሰራው ሲነጋም አዲስ ስራ በቃ አዲስ ነው ለኔ በቃ አዲስ ነው ስኬች እንደማረግ ነው ለኔ የዛሬው ምሽት በጣም ደስ ይል ነበር በቀጣይ ምን እንጠብቃንቺ በቀጣይ ብዙ ነገር ማለት አንድ ደረጃ የኢትዮጵያን ትራዲሽናል ወይም የኢትዮጵያን ባህላዊ ልብስ አንድ ደረጃ አሁንም አርግ ያለው በያስባለው ግን ደግሞ ሞር ለዓለም እንዲደርስ ማለት ነው ክሬቲቭ የሆኑ ነገሮችን እየጨማመርኩኝ ቀድም እንዳልኩሽ አሁን ፎከስ አድርጌ መስራት እንፈልገው ፋብሪክ ክሬት ከማድረግ ነው ጨርቅ ከመፍጠር ጨርቆችን በራሴ ኤክስፐሪመንት አድርጌ እነሱ ላይ ነው አሁን ፎከስ አድርጌ መስራት እንፈልገው አንደኛ የኛ አገር ባህላዊ ልብስም በአለም ደረጃ ለዚህ ካዥዋል በሆኑ ልብሶች ክሬት ያደረኩኝ ስሰራ ይወደዳል ብዬ አስባለሁ ስለዚህ አገሬንም አስተዋውቃለሁ ማለት ነው ስለዚህ ልብሳችንም እየተወደደ ይሄዳል ማለት ነው እንደዛ ነው ወደፊት ማድረግ ያሰብኩት አገሬን ማስተዋወቅ ፋይናሊ እንጠብቃለን ኔክስት ታይም በሌላ ስታንድ እንገናኛለን እሺ ቴንክ ዩ እሺ እንግዲህ ተመልካቾቼ የዛሬው ስታክ ታይም ፕሮግራማችን ይህንን ይመስል ነበረ በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን ቻው